ሰላም ጤና ይስጥልኝ ክብራትና ክብራን ስንታየው አስፋውን ከቪኦኬኤም ቮይስ ኦፍ ኮሪያ ሚዲያ ሃሊዩም ዩኒቨርሲቲ ቪዚቲንግ ፕሮፌሰር የሮያል ፓርክ ሲቲን በጅማሮ ላይ ያለው እየተጠናቀቀ ያለውን ሲቲ ያሳያችሁ ነው። ይሄ አራተኛው አጠር ያለ ቪዲዮ ነው። ግቢውን በጣም ያሳያችሁ ነው። መነሻ ያደረኩት ዛፎች ሌላ ቦታ ተተክለው እንደገና መተው ተነቅለው በትክክል እንዴት ተደርገው የምንፈልግባቸው ቦታዎች ስናመጣቸው ቆንጆ የሆነ ነገር እንደሚሆን ነው የሚያሳየን። የተለያዩ ቪዲዮዎች ናቸው። አንዱ ለሶስት አራት ብዬ አራተኛው ነው። ያው ሲቲው ይሄ ነው። አፓርትመንቶቹ እነዚህ ናቸው። ውስጡ ያው የሌለ ነገር የለም። ይሄ እዛው ሲ እዛው ውስጥ ያሉ ፓርኮች ናቸው። ሉክ ለፓርክም የሆኑ የተዘጋጁ ነገሮች ናቸውና ሪሌትድሊ ነው ይሄ ነገር እየተሰራ ያለው። እንደምታዩት እዛ ጋር አፓርትመንቱ እየተሰራ ነው። ኦሬዲ ሲቲ ቢልዲንግ ነው። ሲቲ ነው የሚሰራው። በአጠቃላይ እዚህ በሚመስል በዚች ኤሪያ ላይ የሚሰሩ ናቸው አጠቃላይ። እና እንዴት እንደሚያምር አትጠይቁኝ። እና በጣም ያምራል። ሉክ እነዚህ እንዳለ ዛፎች፣ ችግኞች ነው ሁሉም አይነት ታይፕ። እነዚህ ትልልቅ ዛፎች ተመልከቱ። ያው መተው ተነቅለው ከሆነ ቦታ እዚህ የተተከሉ ናቸው። አሁን ኦሬዲ ሰመር ሲመጣ እነዚህ በጣም ባጭር ጊዜ ውስጥ እንዴት ውብ እንደሚሆኑ እንዴት አረንጓዴ እንደሚሆኑ ነው ማየት የሚቻለው። እና ያው እነዚህ ትልልቅ ቢልዲንጎች፣ እነዚህ ትልልቅ ዛፎች፣ ይህን የሚያክል ዛፍ እንደ ሳምፕል ነው እንጂ በቃ ይህን የሚያካክሉ ያው ግቢውን እንዳለ ይህንን ኤሪያ የሞሉት ሁሉ ከሆነ ቦታ መጥተው የተተከሉ ናቸው። እና እንደዚህ አይነት ያው ይሄ የሞደርን የሆነ ዘመናዊ የሆነ ቴክኖሎጂ ነው። ኮሪያዎቹ በዚህ በጣም በጣም ቤስት ናቸው፣ ፐርፌክት ናቸው። ሲቲ ቢውልድ ማድረግ ይቻላል። በእንደዚህ አይነት ሁኔታ ነው ሲቲ ቢውልድ እየተደረገ ያለው። እና ይህን ማየት ትችላላችሁ። ሁሉም የሚመለከተውን ስራ በአጭር ጊዜ ውስጥ ይሰራል ማለት ነው። እንደዚህ አይነት አመት ባልሞላ ጊዜ ውስጥ ሁሉን ነገር ፋሲሊቲ አድርጋችሁ አሟልታችሁ እንደነዚህ አይነት ቢልዲንጎች መስራት ይቻላል። እንደዚህ አይነት ሲቲ ቢልድ ማድረግ ይቻላል። እና በጣም ግቢው በጣም ሰፊ ስለሆነ ክፍል 4ን በዚህ ጨርሳለሁ። ክፍል 5ን እቀጥላለሁ።